ጋ ተጋጀቴ ገሬን ከኝ መቃኒታ ፍልያ አባጭ ሰውተማ ገሬ ንሻደ ወኪነ ከስመት ስቺ ወን ተራ አመንታ ስላማት ዲገረም ንበት እዱረትር ማክራፍ ገሬ ፍልያ አባጭ ፋር ወኪን ፋይ አባጭ ፋር ፋይ ኢልማን አባጭ ፋር ፍልያ አባጭ ፋር ፍልያ አፋን አረባጭ አባጭ ፋር ፍደበለ ፋይ አባጭ ፋር ከጀት ጀት እያኩማ ካስቲን የሮሄት ንግዳን አፋን ኦሮሞ በረምኔ አመከነስ ሀዋስ ኬሰቲ ሚጣቱ ሁኔታ ኩን ዋልወሉ ጋበት ሲቀቡ ወሉ ማገለት አርቲን አፋን ኦሮሞ ማጠቃት ነው ግን ማፍጋን ሲዳ ገራኔ ሲዳቆ ሲቆን ተንደራ ወንጆ ሰን ከነዱ በደርበን ትብትኒ ቤክና ኢንሻአላህ አማገሩ እዱአዳ አዳቲ ሚላቸው የገረሚሩ አካጅ ወደዋራጁ ሳስማኛረጁ አውስቲን ከነ ኬኛ ገሩ አካባጅ ፋርቲ አኩማ ቤኩ መካ መዲነት ዳንስዳን ቢከኛ ኢትዮጵያ አመንታጅ ያመከራን ሲሸገር ከባቲ ገሬ ኢትዮጵያ ትምህሩ ሲግኙ ዱር ተቀበልቲ ካና ዝተን ትክክሊያ አባጭ ፋርቲ ብራን የሮማ ገሬ ኢንሻደት ዋን አርቲላ ወክራሮ ሲላ ኦፖፌቲ ይረጋጫ ነይ ካፊ ተውኩ ዳፋን ይህን በረከነቲ አልበመቶኮ ፈደደት ይግራ ገሬ የትነው ይሁን አልበማ ኢማልቱ ዘብዳ አልበማ ኢማልቱ ዘብ ይሮ ኤክቲቪቲ ቱርቤ ገረፉ ስራት ፈደደት ይግራ ኦፊዳ አመጣው ገሬኩን ገሬ ጭማቱ እና ጉዳ ቀቡራ ያኩማት ቤት ቢሮ ባይ አፍቶ ተገኘት ዘውቴ ወይ ተጠብ ባቲ ምና ፈርባጅት አቡ ቢሮ ባይ ይሉላታ ሰና ኢንሻአላህ ሀዋት ሚኬሰን ሚያስ ወዲ ሳይ ይጀር ገረፉልታ ተማምጃጅ ይራ አቆም እዶት ይራ ፍንጋ ጉዱ ምን ነው ባይሩ ምን ላይ ምን ላይ ምን ሳይ ያስተታ